ክልሉ ፖሊስ መደበኛ ፖሊሱ የልዩ ኃይል ፖሊሱም ከህዝቡ ጋር ከጀግናው መከላከያ ሰራዊት ጋር ተሰልፎ መስዋዕትነት ከፍሎ ወያኔ በድል በተደረገበት ቦታ ሁሉ አሻራውን ጥሎ ያለፈ ሰራዊት ነው። ይሄንን ድጋፍ እዚህ መተን ማድረሳችን እንደ ፌደራል ፖሊስ እንደ ኢትዮጵያ ፖሊስ የመደጋገፍ አንዱ አካል ስለሆነ በጣም ደስተኞች ነን። ተቋሙም ተወድሞ ተዘርፎ እንደገና ህይወቱንም ከፍሎ ለሀገሩ የቆመ ኃይል ስለሆነ ይሄ ኃይል ቶሎ መደራጀት አለበት። ምክንያቱም ህዝብ አለበት ቦታ ህግ መኖር አለበት። ህግ ደግሞ እንዳለ ማሳያው ደግሞ የፖሊስ ጣቢያዎች ባግባቡ ስራቸውን በሙሉ አቅም መስራት ሲችሉ ነውና ሰራይታችን ፖሊስ ኃይላችን በተጋድሎ ላይ ቆይቷል። አሁን ደግሞ ተመልሶ ወደ መደበኛ ስራው ሲመለስ ህብረተሰቡን በቅንነት ማገልገል ስለሚኖርበት ቶሎ ብለን ማቋቋም ይኖርብናል። ለባዳገር ሸንጋይ የናቁሽናቁ የፈሉሽራቁ ወደ 78 ወረዳዎችና 5 ዞን ፖሊስ መምሪያዎች ላይ ከፍተኛ ጉዳት አድርሷል። በንብረት ወንበር የለም፣ ጠረጴዛ የለም፣ አንዳንድ ቦታ ቢሮዎች ሁሉ ፈርሰዋል፣ በርካታ ሰነዶች ወድመዋል። አጠቃላይ ሰራዊቱ ተቀምባቸው የነበሩ ቁሳቁሶች ኦልሞስት ሁሉም ወድመዋል የሚባልበት ደረጃ ላይ ከፍተኛ ጉዳት ደርሷል። ለዚህ መሰረታዊና አንገብጋቢ ጉዳይ በወቅቱ ፈጣን ምላሽ የሰጠን የፌደራል ፖሊስ እና የኢትዮጵያ ቴሌኮሙኒኬሽን ድርጅት ይህንን ድጋፍ አድርጎልናል። እጅግ በዚህ አጋጣሚ እጅጉን ነው የምናመሰግናቸው። አሁን ነጻ በወጡ በየትኛውም ዞንና ወረዳዎች ላይ ሰራዊታችን አገልግሎት መስጠት ጀምሯል። ኦልሞስት በሁሉም ጣቢያዎች በሁሉም ፖሊስ መምሪያዎች ከነ ችግር ውስጥ ሆነው የግድ የፖሊስ ስራ ወንበር ካልተሟላ ኮምፒውተር ካልተሟላ አይባልም። የህዝብ ሰላምና ደህንነት መጠበቅ፣ የህግ የበላይነት ማረጋገጥ፣ አጠቃላይ የህዝብን ህይወትና ንብረት መጠበቅ ነው። ከዚህ አንጻር አሁን በተደራጀ አኳኋን የግድ በቢሮ ውስጥ ተቀምጦ ሳይሆን በውጭ ተደራጅቶ ስራ ተጀምሯል። የኢትዮጵያ ፌደራል ፖሊስ በግንባር ከጀግናው መከላከያ ሰራዊታችን ጋር በተለያዩ አውደ ግንባሮች መስዋዕትነት በመክፈል ዛሬ አገራችን ለደረሰችበት ደረጃ ከፍተኛውን አስተዋጽኦ ያደረገ ታላቅ ተቋም ነው። ይሄ ብቻ ሳይሆን የጁንታውን የሽብር ቡድን ተላላኪ ሆኖ በየቦታው ችግር እየፈጠረ ያለው የሸኔ የሽብር ቡድንም በዚህ በጀግናው የኢትዮጵያ ፌደራል ፖሊስና በክልል በተለይ በኦሮሚያ ልዩ ኃይል በቅንጅት በከፍተኛ ደረጃ እየተደመሰሰ ያለበት ደረጃ ላይ ነው ያለነው። አሁን ከሚደረገው አነስተኛ መጠነኛ ስጦታ በተጨማሪ ምንጊዜም አብረናችሁ መሆናችንን ለማሳወቅ በዚህ ሂደት መስዋዕትነት የከፈሉ የፖሊስ ሰራዊት አባላት ጉዳት የደረሰባቸው ከጎናቸው መሆናችንን ለማረጋገጥ እንዲሁም ደግሞ በቀጣይነትም እቅድ ይዘን በእቅድ በተከታታይነት የማያቋርጥ የድጋፍ ግንኙነት የትብብር ግንኙነት እንደምናደርግ ይህንንም ለማረጋገጥና ከምንም በላይ ማኔጅመንቴንና ሰራተኛዬን ወክዬ እጅግ የከበረ ሰላምታም ለማቅረብ ነው እጅ ከምንሰጥ ጭምር። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት የኢትዮጵያ ፌደራል ፖሊስ ከፍተኛ እገዛ በማድረግ የቅርብ አጋር በመሆን የራሱን ድርሻ እየተወጣ ያለ ተቋም ስለሆነ በራሴና በእናንተ ስም አንዴ ብታመሰግኑልኝ ደስ ይለኛል። ለቀጣይ የሚደረጉ ድጋፎችንም እንደዚሁ ቃል ለመግባት ነው። ከጎናችሁ ነን። ከኢትዮጵያ ጀግኖች ጎን ሁል ጊዜ እንቆማለን። በሚሰጠን ማናቸውም ተልእኮ ፊት ለፊት የደጀንነታችንን ኃላፊነታችንን ለመወጣት ዝግጁ መሆናችንን እናረጋግጣለን። ይከፈላል ሁሉም ነገር ቀጣዩን ከጎናችሁ ወደ ተማኔ የተጀመረውን ትግል
እስከመጨረሻው ድረስ እንቀጥላለን ብለው ስለታዩ ለማከላችን ስለተገኙ ራሴና ለኢትዮጵያ ፌደራል ፖሊስም ከፍ ያለ ምስጋና ተቀበሉ ይፈልጋል። ዛሬ ብቻ ሳይሆን ለቀጣይም ለምታደርጉት እንቅስቃሴና ለምታደርጉት ህግ ማስከበር እኛም ከጎናችሁ መሆናችሁን በዚህ አጋጣሚ ቃልን በቃል ላረጋግጥላችሁ እፈልጋለሁ። የኢትዮጵያ ፌደራል ፖሊስ የኢትዮጵያን ሰላም በማስከበር ያንበሳውን ድርሻ የሚወስድ ኃይል ነው። ኢትዮጵያ በገጠማት ችግሮች ሁሉ ቀድሞ በመሰለፍ ህይወቱን አካሉን ላቡን ደሙን እየከፈለ ያለ ኃይል ስለሆነ ይህ ኃይል እንግዲህ ለኢትዮጵያ መሞት ክብርን አድርጎ የተሰማራ ስለሆነ የዚህ ኃይል አካል በመሆናችን እንኳን ፖሊስ ሆናችሁ እንኳን ፖሊስ ሆንኩኝ ማለት ፈልጋለሁ። ከ2.5 ሚሊዮን በላይ የሚገመት ስጦታ ነው። ይህ ስጦታ ግን ሰራዊቱን ይመጥናል፣ ተጓዦችን ይመጥናል ማለት ሳይሆን ይህም ለእናንተ ማሳያ ሌሎችም ከዚህ አግባብ ተነስተው የፌደራል ፖሊስም በዚህ ተጋድሎ በተሰለፈው ልክ ምስጋና ይገባዋል የሚለውን መልእክት ወስደው እንዲንቀሳቀሱ በማሰብ ስለሆነ ይህን ስጦታ ላበረከቱልን ለድሬዳዋ ከተማ ነዋሪዎች፣ ለድሬዳዋ ፖሊሶች፣ ለድሬዳዋ ከተማ የፖለቲካ አመራሮች በአጠቃላይ ድሬዳዎችን እናመሰግናለን። አመሰግናለሁ።